በህይወት ላይ ቀድሚያ የማትሰጥ ከሆነ እግዚአብሔር ይባርካለው ብለ እንዳታስብ እንግዲያውስ እግዚአብሔር ይባርከናል ወይንም ደግሞ እግዚአብሔር እንዲያርገናል ብለን ስናይ ከኛ ዘንድ ደግሞ የሚፈልገው ምን አለ መጽሐፍ ቅዱስ ያስቀመጠው የዚህ ዑነት ምንድነው ሲባል ዑነት ማለት የምናገረው ቃል ነው ብሎ መጽሐፍ ቅዱስ አስቀመጠ እግዚአብሔርን ባላዩ ቃሉን where you are in life የት ጋር እንዳለክ በህይወት ላይ ማወቅ የራስህ ኃላፊነት ነው አምሮን ለማሳደግ በድንገት የሚመጣ ነገር አይደለም በድንገት የሚመጣ የሚያገኝህም ነገር አይደለም የእግዚአብሔር ቃልን ብታቅፋት የእግዚአብሔር ቃልን ብታስቀድም የእግዚአብሔር ቃልን በህይወቱ ላይ ብትነ ምን ትላት ታከብራለች መጨረሻ ክብር ነው የሚሆነው በምንም ታምር መውደቃታ ሰላም ለእናንተ ይሁን ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ ከፍቅር በስተቀር አንዳች ዳ የሌለበት ልጅ እግዚአብሔርን በማወቅ የሚሆን በረከት ለሁላችንም ታዟል ብዬ አምናለሁ ለሁላችንም ከታዘዘ ያ የታዘዘው ነገር መከተል ወይንም ደግሞ በዛ ነገር ውስጥ መጠመቅ የኛ ፋንታ ነው እግዚአብሔር ለማንም ሰው አያደላም ይላል ስለዚህ ለኔም ላንተም ለሁላችንም የማያደላ አምላክ ከሆነ የማያደላው አምላክ እንዴት አድርጎ በእኛ ህይወት ውስጥ ታዲያ ራሱን ሊያሳይ ይችላል ራሱን እንዴት ሊያደርግ ይችላል ባህሪውን ነው እግዚአብሔር የሚገልጠው ባህሪውን የሚገልጥ ከሆነ ባህሪው ምን ይመስላል እግዚአብሔር ባህሪው ምንድነው ማሰብ ምንድነው የሚያስበው እኔን አንተን እሰይ ዛቫጋዶሳ ምድርን ሰማይን ሁሉን ያስባል እግዚአብሔር እንዴት ማሰብ ይችላል ይሄን ሁሉ ባንዴ ማሰብ ይችላል ያስባል ማለት ሁሌ ብቻህን እንደሚያስብህ ታምናለህ ይሄ በጣም ከባድ ነው ለኛ ለማሰብ ይሄ ነው ማለት የፍቅርን መጨረሻ ሲያወራ ወደድኩ ብሎ አይደለም ድጋሚ ይላል የፍቅሩ መጨረሻ ሲያወራ አፈቀርኩ ሞትኩልህ ብሎ አይደለም የፍቅሩ መጨረሻ ሲያወራ እኔ ነግራለሁ ሞትኩ ብሎ ነው እስከ ሞት ድረስ ወዷል ይሄ ማለት መቼ መሰለ ከ2000 አመት በፊት አንዴ ሞቶ ማሰቡን አቆማ አይልም እስቲላውንም ድረስ ያስባል እስቲላውንም ድረስ ትዚላቸዋል ያ የጠፋው ልጅ ጧት ላይ ወጥቶ መቀመጫው ላይ ተቀምጦ መንገድ መንገዱን ያየዋል ይላል አየ መንገድ መንገዱን ያየዋል ትናንትና የጀመርነው ትምህርት አለ እግዚአብሔር በመንገዱን ጥረጉልኝ ነው ያለው ኢሳይያስ 40 ቁጥር 3 ላይ ምን ስንመከ የመንገዱን ጥረጉልኝ ያዋጅ ነጋሪው መንገድ በመድረ በዳ ጥረጉልኝ ለአምላካችን ጎዳና በበረሃ ምን በሉ አስተካክሉ ነው ያለው ስለዚህ አየ መንገዴ ነው እግዚአብሔር ብለስክት መጣ ይጠብቃል መንገዴ ነው ቀድሚያዬ እሱ ነው ብለ እንት መራቆትህን አይደለም ማጣትህን አይደለም መጨነቅህን አይደለም ፍራስትሬት አድርገ ዲፕረሱስ መግባትህን አይደለም ሁሉ ነገርክ በቃ ግራ ተጋብቶ መኖርህን አይደለም እግዚአብሔር የሚያወራው እግዚአብሔር የሚያወራው ይሄ ሁሉ ልውነት ነው በህይወት ላይ ተፈጥሮ ሊሆን ይችላል ወይም በህይወት ላይ እንደዚህና እንደዛ መጥቶ ሊሆን ይችላል እግዚአብሔር ግን መጀመሪያ መንገዴን ጥረግልኝ በእኔ መንገድ ግባልኝ ይሄ ነገርን አያየው በፍቅርህ ተነክቻለሁ መቼ ትመጣለህ ይያልኩ እየተመለከትኩ ነው መቼ ትመጣለህ ቅድሚያ ታረጋለህ ይያልኩ ራሴ እየታወቅኩል ነው በጣም እጨነቅልሃለሁ ላንተ እኮ ነው የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት እሱ ስለናንተ ያስባልና ስለዚህ ማሰብ የሚባለው ነገር ለካ ለእግዚአብሔር ለሚወዳቸው ሁሉ ሰው ለራሱ ለሰጠለት ሁሉ ሰው ምን ይላል ያስባል እግዚአብሔር ይሄን ያህል ማሰብ ይችላል እንዴ ምን አይነት ሚሞሪ ነው ያለው እግዚአብሔር ሁላችንንም የሚያስብ በመድር ላይ ያሉትን ሰው አስብ በመድር ላይ ያሉ ተፈጥሮትን አስብ በመድር ላይ ያሉ እያንዳንዱ እንቅስቃሴ የሚያደርጉ ነፍሳቶችን አስብ እነኚህን ሁሉ አስቦ ነው የወለደው መልካም እንደሆነ አየ ያስባል እግዚአብሔር አሁንም ያስባል እኔን አንተን ያስባል ለመጎብኘት ያስባል ግን ለመጎብኘት ምን ለማድረግ ምንድነው አንተ ወደ መንገዱ እንድትወጣ ይፈልጋል ዳስ ዋይ ቁጥር 4 ላይ ኢሳይያስ ምዕራፍ 40 ላይ ቁጥር 4 ላይ ሲናገርና ሸለቆ ሁሉ ከፍ ይላል ሰይ ማግላቫጋዶሳገ ተራራውና ኮረብታው ሁሉ ዝቅ ይላል ማግሬቬሌባይ በህይወት ላይ ከፍ ያለው ወይም ደግሞ ሸለቆ የሆነው ነገር ሁሉ መሙላት የሚጀምረው ወይንም ደግሞ ተራራውና ኮረብታው ሁሉ ዝቅ የሚለው ምን ሲሆን ነው ጠማማውም ይቃናል ምንድነው ጠማማ የሆነ ነገር በህይወት ላይ ሸለቆ የሆነ ነገር ጠማማ የሆነ ነገር ባዶ የሆነ ነገር ምን አለ እንዲህ አለ ሰርጓጉድም ሜዳ ይሆናል ወይም ደግሞ ግራን እንደ ወደታችንና ወደዋል ሰርጓጉድ የሆነ ህይወትን ምን ያደርጋል አስተካክለዋለሁ ምን ሲሆን ንገሯቸው መንገዱን ጥረጓ መንገዱን አስተካክሏ መንገዱን ባስተካከለ ያላችሁ ጊዜ እነኚህ ነገሮች ወደ ህይወት ይመጣሉ እነኚህ ነገሮች ያገኙሃል እነኚህ ነገሮች በህይወት ውስጥ የተሰርጓጉድ የሆነ ነገር መስተካከል ይጀምራል እንዲሁም ደግሞ ሸለቆ የሆነ ነገር መሙላት ይጀምራል እንዲሁም ኮረብታዎች ሁሉ ምን ከፍ ብሎ በአንተ ህይወት ላይ ገዢ ሆኖ የተቀመጠው በሙሉ ዝቅ ይላል አድኛ ማንዶስ ታጋይ ወንድሜ እግዚአብሔር አሰበን ይባርከናል ነው ያለው
እግዚአብሔር አሰበን ይባርከናል። እግዚአብሔር ማሰብ ሲጀምር የመባረክ ህይወት ነው። እግዚአብሔር ማሰብ ሲጀምር የማንጻት ህይወት ነው። እግዚአብሔር ማሰብ ሲጀምር የማንቃት ህይወት ነው። እግዚአብሔር ማሰብ ሲጀምር የመዘርጋት ህይወት ነው። እግዚአብሔር ማሰብ ሲጀምር የመከናወን ህይወት ነው። እግዚአብሔር ማሰብ ሲጀምር እንደገና የመነሳት ህይወት ነው። ኤይ እግዚአብሔር አሰበን ብለን ማሰብ ይገባናል። እግዚአብሔር የሚፈልገው ነገር ይሄንን ነው። የማሰብ ህይወትን ይፈልጋል። ከኔም ካንተም እንድናስበው ይፈልጋል። የምናስበው ነገር እግዚአብሔር ማሟላት ይፈልጋል። የምናስበው ነገር እግዚአብሔር ማንቃት ይፈልጋል። የምናስበው ነገር እግዚአብሔር ወደሚቀጥለው ምዕራፍ ማሻገር ይፈልጋል። ይህ ነው የእግዚአብሔር ሐሳብ። ይህ ነው የእግዚአብሔር መንገድ። ይህ ነው የእግዚአብሔር እውቀት። ይህ ነው የእግዚአብሔር ሩጫ። ላንተ የሚሮጠው እግዚአብሔር ምንድን ነው ሲባል አንተ መጀመሪያ መንገዱን እንድታጸዳለት ይፈልጋል። ስለዚህም ነው ዮሐንስ ማቴዎስ ወንጌል ምዕራፍ 3ን እንመልከት። እዛው እንትናን በተመለከተ መጥምቁ ዮሐንስን በተመለከተ የሚያወራው ነገር ስላለ እሱን እንመልከተው። እስቲ እንመልከት ምዕራፍ 3 ቁጥር 11 ላይ እንደዚህ አለ፣ እኔስ ለንስሐ በውሃ አጠምቃችኋለሁ ጫማውን እሸከም ዘንድ። ተመልከተው፣ ያውም እኮ አለ ጫማውን እሸከመው ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል። አያ አበለጠው፣ ከፍ አደረገው። እሱን ማሳየት ፈለገ። እሱ አምላኬ ነው፣ እሱ ጌታዬ ነው፣ እሱ ንጉሴ ነው፣ እሱ የሚቀጥለው የኔ ህይወትን ምን መስራች ነው። እሱን ያስቀደመው ቀጥሎ ይልቅ ይበርታ፣ እሱ በመንፈስ ቅዱስ በእሳት ያጠምቃቸዋል። ኢቭን እንኳን የሚመጣውን የመንፈስ ቅዱስን ስጦታ ማለት ስትጸልይ እግዚአብሔር የሚሰጠው ነገር እንዴት አብዝቶ መንፈስ ቅዱስን አይሰጣችሁም ነው ያለው። ስለዚህ በክርስቶስን ስታስቀድም እንዴት አብዝቶ መንፈስ ቅዱስን እንደሚሰጥ ይናገራል። ቁጥር 13 ጀምሮ ያለውን እንመልከት። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለን ብሎ ይከለክለው ነበር። ኢየሱስ መልሶ አሁን ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስ ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ እርግብ ሲወርድ በእርሱ ላይ ሲመጣ አየ። እነሆም ድምፅ ከሰማይ መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው አለ የሚለውን ትሰማል። አየ እግዚአብሔርን ፊት ላይ ቅድሚያ ስታስቀድም ምን ማለት ነው? ዮሐንስ ላይ ኢየሱስ የተጠመቀው ለምንድን ነው ሲባል አብን ማስቀደም ፈለገ። በዮሐንስ ጥምቀት እንደሚጠመቅ መጽሐፍ ቅዱስ አስቀምጧል። ስለዚህ አሁን እኔ ጌታ ነኝ፣ እኔ ንጉስ ነኝ፣ እኔ እግዚአብሔር ልጅ ነኝ ብሎ ራሱን እንኳን ወደ ምድር ካመጣ በኋላ ከፍ ከፍ አድርጎ አላስቀመጠም። ራሱን ዝቅ ዝቅ ነው ያደረገው። በደምብ ተመልክ፣ የእግዚአብሔር ልጅ በዮሐንስ ተጠመቀ። ዮሐንስ እሱ ሊልቅ እኔ ግላንስ ይገባኛል እያለ ሲያወራ የሚደንቀው ነገር ኢየሱስ ደግሞ ምን አለ? ህግጋትን ወይም ቃሉ እግዚአብሔር ነው፣ እግዚአብሔርን ላስቀድም ይገባኛል። አብ ይህንን ህግ አውጥቷል፣ ለዛ ህግ ራሴን ሰጣለሁ። ለዚህ ነው ፊልጵስዩስ ምዕራፍ 2 ላይ ስንመጣ የሚገርመው ነገር ራሱን ከእግዚአብሔር ጋር ማስተካከል አልወደደም ይላል። የሚገርመኝ ቃል ነው፣ አልወደደም። ራሱን ከራሱ ጋር ከእግዚአብሔር ጋር ማስተካከል የባሪያን መልክ መስሎ መጣ ይላል። ክርስቶስ አንዳች ምክር ቢሆን በፍቅር መጽናት ቢሆን የመንፈስ ህብረት ቢሆን ምሕረትና ርኅራኄ ቢሆን ደስታዬን ፈጽሞ በአንድ ሀሳብ ተስማሙ። አንድ ፍቅር፣ አንድም ልብ፣ አንድም ሀሳብ ይሆናል። ለወገኔ ይጠቅማል በማለት ወደ ከንቱ ውዳሴ ምክንያት አንድ እንኳን አታደርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል ተመልከት፣ በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሀሳብ ዋናው የተፈለገው ነው። በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደማይገባ ነገር አልቆጠረም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ተመልከት፣ እግዚአብሔር ኢየሱስን ለማንሳት የተጠቀመበት እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባን አልቆጠረም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘው ነው። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይ በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር ክብር ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው። ኢየሱስ እንኳን ራሱን ከአብ በታች ራሱን በማዋረዱ እሱ ሊልቅ እኔ ግላንስ አንደኛ ሊሆን ምክንያቱም የተናገረው ቃል ይፈጸም ዘንድ በዮሐንስ ጥምቀት እንኳን ገባ።
አረ ተመልከት መጽሐፍ ቅዱሱ በመዋረድ መነሳት ነው መጽሐፍ ቅዱሱ በጣም የሚገርመኝ ራሱን የሚያዋርድ ከፍ ከፍ ይላል ነው የሚለው ሌላኛው ቦታ ላይ ስትመጣ ራሱን ዝቅ ዝቅ የሚያደርግ ከፍ ከፍ ይላል ራሱን ከፍ ከፍ የሚያደርግ ዝቅ ዝቅ ይላል አየ መጽሐፍ ቅዱሱ የሚያወራው ነገር ምንድነው ሲባል ራስን ምንበል ለእግዚአብሔር ቅድሚያ ሰጠስ ቅድሚያ ሰጠስ ዝቅ ማለት ጀመር በእግዚአብሔር ፊት ላይ ራስን ማዋረድ ጀመር ያ ነው መንገድ ያ ነው ህይወት ያ ነው ሩጫ ንቃ አማኝ በደም ስማኝ እግዚአብሔር አሰበን ይባርከንማል ብሎ መዝሙር 115 ቁጥር 12 ላይ ያለውን ቃል ካነበብክ የእስራኤልን ቤት ይባርካል ያሮንን ቤት ይባርካል ሲል ላንተም ይባርካል ያሮን ቤት ነህ የክህነትን ነገሰ ካህንና ንጉስ ተሆኑ ዘንድ የተመረጣችሁ ትውልድ አይደል ያለው ካህን ኮንክ ቅድሚያ ሰጠ ቅድሚያ ካልሰጠ ቅድሚያ ሰጠው ነገር ሰርጓጉጥ ይሆንባል ሸለቆ ይሆንባል እንደ ተራራ ይቆምባል ህይወትህን ያበላሻል ንቃውን ተለወጥ የመለወጥ ጉዳይ ኃይልን ያስታጥቃል stay your blessed god bless you i love you so much i will talk to you tomorrow morning